ሰላም እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በድጋሚ ወደዚህ ቻናል መጣችሁ፣ ወይም ደግሞ ዛሬ ከሆነ እዚህ ቻናል የመጣችሁት እንኳን በሰላም መጣችሁ። ዛሬም እንደተለመደው አንድ ቪዲዮ ይዤላችሁ መጥቻለሁ። በጣም ቀላል የሆነ ጤናማ የሆነ ሾርባ እናዘጋጃለን። እኔ የምኖርበት አካባቢ እንግዲህ ቅዝቃዜ እየገባ ነውና በጋቢ ብቻ ስለማይቻል የዚህ ሀገር ቅዝቃዜ እንደዚህ ሞቅ ሞቅ ያለ ነገር እንጠጣለን። ዛሬ ሾርባ እንሰራለን። እንዲሁም ከጎኑ ደግሞ አብሮ የምንበላበት የስፒናች ሮል እናዘጋጃለን። በዳቦ መብላት እንችላለን፣ ግን ደግሞ እንደ አማራጭ በጣም ቀላል ጤናማ የሆነ አሰራር ነው። ትወዱታላችሁ ተስፋ አረጋለሁ። እስከ መጨረሻ አብራችሁኝ ሁኑ። በመጀመሪያ ምንድን ማረገው የዶሮ መረቅ ስለምፈልግ እኔ ስቶር ያለውን መጠቀም ስለማልፈልግ ቤት እንደዚህ በደንብ ዶሮውን ካጠብኩ በኋላ ጨው፣ ቁንዶ በርበሬ፣ መጥበሻ ቅጠል እንዲሁም ደግሞ የቬጂታን ስፓይሲ ጨምሬ አፈላውና ውሃውን ብቻ እጠቀማለሁ። እናንተ የስቶሩን መጠቀም የምትፈልጉ ከሆነ ይህንን ስቴፕ መዝለል ትችላላችሁ ማለት ነው። ከዛ ድስት ላይ እንዳያችሁት ሽንኩርት ጨምራለሁ፣ ዘይት አደርጋለሁ፣ እንዲሁም ቲማቲም አደርጋለሁ። ከዛ እነሱን አንድ ላይ እንጠብሳቸዋለን። ምንም የሚከብድ ነገር የለውም። ማንኛውንም ነገር እንደምንሰራው እነሱን አንድ ላይ በደንብ እናቁላላቸዋለን። ከዛ የቶሜሮ ፔስት ነው የምጨምረው። የቶሜሮ ፔስቱ ለጣዕምም እንዲሁም ደግሞ ለከለር ያው በኋላ ምስር ስንጨምርበት የምስር ሾርባ ስለሆነ የምናዘጋጀው ዛሬ ደስ የሚል አይነት ጣዕም ይሰጠዋል። እሱን እንጨምርና ግማሽ ያክል የቆርቆሮን ግማሽ ያክል ነው የተጠቀምኩት። እንግዲህ እንደ ቤተሰባችሁ ብዛት ቲማቲም ሽንኩርትም እያያችሁ ታረጋላችሁ ማለት ነው። ከዛ ትንሽ ሲቁላላልኝ ዝንጅብልና ነጭ ሽንኩርት ነው የጨመርኩት። ነጭ ሽንኩርትና ዝንጅብሉን ካደረግኩ በኋላ ደግሞ አሁን ዱቄት ነው የጨመርኩት። ትንሽ ሾርባውን ወፈር ነገር እንዲል ያደርግልናል። ወይም ደግሞ የኮርን ስታርች መጠቀም ትችላላችሁ። ያው እኔ ቤት ውስጥ ብዙ ጊዜ የኮርን ስታርች አጋጣሚ ሆኖ እንደዚህ ሾርባ ሳዘጋጅ አይኖረኝምና ለዛ ነው። ወፈር እንዲል ቆንጆ የሆነ ቴክስቸር እንዲኖረው ስለሚያደርግልን እሱን እናደርግና በደንብ እናቁላላለን። እኔ ቪዲዮ ከመቅረጽ ከመጀመሬ በፊት ስለሆነ የጣድኩት ይህን የዶሮውን መረቅ አሁን እኔ አልቆልኛል። እሱን አጠፋና አጠለዋለሁ። ያው ውሃውን ብቻ ስለሆነ የምንጠቀመው ማለት ነው። ከዛ ቅመማ ቅመሞቼን እንጨምራለሁ። እኔ ለዛሬ የተጠቀምኩት የቁንዶ በርበሬ እንዲሁም ደግሞ የኮሚን እና እኔ ቤት የማይጠፋው ቅመም የቬጂታ ስፓይሲ እሱን እጨምራለሁ። እዚህ ጋር እኔ እነዚህን ቅመም ሶስቱ አንድ ላይ ሲሆኑ ከሌንትል ሱፕ ላይ ስለምወደውና ስለሚመቸኝ ነው እንጂ እናንተ ሌላ የምትወዱት ነገር ካለና መጨመር መተካት ከፈለጋችሁ ይቻላል። ግዴታ ይሄ መሆን የለበትም። ከዛ አንድ ላይ እናቁላላቸዋለን። አሁን እንግዲህ ምስራችንን ነው የምንጨምረው። እንደ ቤተሰባችሁ ብዛት ሜክ ሹር በደንብ እጠቡት። ያው በተለይ ጨጓራ የሚያስቸግራችሁ ሰዎች በደንብ ሲታጠብ ቆንጆ ይሆናል ስለሚባል በደንብ አጥበን ጨምረን ምንም ውሃ ምናምን ሳናደርግ እንጠብሰዋለን ማለት ነው ባዘጋጀነው ስልስ። ከዛ ቅድም ያዘጋጀሁትን የቺክኑን መረቅ ጨምራለሁ። ያው ኦልሞስት ካወጣሁት ብዙ ጊዜ የቆየ ስላልሆነ ነው እንደዚህ ሞቅ ያለ ሆኖ የምታዩት። እናንተ ከስቶር ገዝታችሁ የምትጠቀሙ ከሆነ ያን ትችላላችሁ። ወይም ደግሞ ለጾም ከሆነ መጠቀም የምትፈልጉት የቬጂቴብል ብሮዝን ማድረግ ትችላላችሁ በቺክኑ ቦታ ማለት ነው። በተለይ እንደዚህ በቀላሉ ቤት ውስጥ አድርገን መጠቀም የምንችለው ነገር ካለ ያው ከስቶር ከመግዛት በሚል እኔ የዛን አልጠቀምም፣ ለዛ ነው። ከዛ አንድ ላይ እንደዚህ እናፈላቸዋለን ማለት ነው። እዚህ ሀገር ምስር ደግሞ እንግዲህ በጣም በተሎ ነው የሚመስለው። አንዳንዴ እንዲሁም ከፓኪስታኖች ወይ አረቦችን ወይም ደግሞ ህንዶች ቤት የሚገዛው ይሻላል እንጂ ከኖርማል ስቶር የሚገዛው በጣም ቶሎ ነው የሚበስለው። ያው እነሱ ከበሰሉልኝ በኋላ ወደ 3 ያክል ካሮት በደንብ በትንንሹ ፋቅፍቄ እሱንም እጨምራለሁ። ያው ለልጆች ራሱ በጣም ቆንጆ ነው፣ ወደውት ነው የሚበሉት። ቬጂቴብልም አለው ምስርም አለው። ለእኛም ደግሞ በጣም ቆንጆ ራት ይሆነናል ማለት ነው።
ከዛውን ደግሞ ፐርስሊ ነው ያያችሁት፣ እሱን እጨምራለሁ። በርግጥ በኋላም ፍሬሹን አድርገን እንጠቀማለን፣ ግን ከዚህ ጋር ደግሞ ስናረገው በጣም ደስ የሚል አይነት ጣዕም ይሰጠዋል። ከዛ ጨውን እንጨምራለን ይበቃናል ብለን የምናስበውን ያክል። ያው ሁሌም እንደምናገረው የቬጂታሚለው ቅመም የራሱ የሆነ ጨውነት ስላለው ያው በጣም ብዙ አላርግም። ያው እኛ ቤት ደግሞ ብዙም ጨው ስለማንመገብ በብዛት ትንሽዬ ይበቃኛል። እሱን አድርጌ አንድ ላይ እናበስላቸውና ጨረስን ማለት ነው። በጣም ቀላል ነው፣ አያችሁት? ምንም ከባድ ነገር የለውም። ለብርዱ ግን ቆንጆ ነው። ያው ጋቢ ብቻ በመልበስ ስለማይሆን እንግዲህ እንደዚህ ሞቅ ሞቅ ያለ ነገር እየጠጣ 1-2-3 ወር ይሄንን ብርድ እንጋፈጠዋለን ማለት ነው። ከዛ ከሳቱ ላይ አወጣና የተወሰነ ከቀዘቀዘ በኋላ ነው የምፈጨው። አሁን ደግሞ የስፒናች ሮል እናዘጋጃለን። ስፒናች እዚህ ጋር የተከተፋለኝ። ከዛ ፈታ ቺዝ ጨመርኩ። እንግዲህ ቺዞቹን እንደ ፍላጎታችሁ ነው። እኔ ለዛሬ የክሪም ቺዝ እና የስፒናች የፈታ ቺዝ ነው ያደረኩት። እናንተ ወይ ሞዛሬላ ወይ ምናምን መክተት ከፈለጋችሁ ይቻላል። ከዛ የኮረሪማ ቅመም አደረኩ። ይሄ ደግሞ ቺሊ ፓውደር ነው፣ ወይም ደግሞ በርበሬ መጠቀም ትችላላችሁ። ኦሪጋኖ አደረኩ። ልጆቻችሁ እንግዲህ እንደዚህ ማይወዱት ከሆነ እና መቃጠላቸው ከመሰላችሁ በሌላ ነገር መጨመር እና መቀየር ትችላላችሁ። እኔ ጋር ግን ያው ስለለመዱት ምንም አይሉም እና ስፒናችንም በዚህ አጋጣሚ ይበሉልኛል። አሁን ደግሞ ማደርገው የፍሬሽ የተከተፈ ምንድነው ፐርስሊ በአማርኛ ሁሌ ነው በጣም ይጠፋብኝ፣ በጣም ይቅርታ። እንግዲህ እነሱን አንድ ላይ አድርገን እናያይዛቸዋለን። ከዛ በኋላ ዛሬ የምንጠቀመው ሊጥ ምናምን አንሰራም፣ የቡፌ ፓስተሪ ነው የምንጠቀመው። እንግዲህ የሰነፍ ስራ ነው የምንሰራው ማለት ነው። አንዳንዴ እንደዚህ ያስፈልጋልና የስንፍናም አይደለም። በእርግጥ ይሄን ሊጥ ማዘጋጀት በጣም ሙያ የሚጠይቅና ከበድ ያለ ነገር ስለሆነ ግን ደግሞ ደስ የሚል አይነት ቴክስቸር ስላለው እሱ ነው ዛሬ የምጠቀመው። ቀደም ብለን ማውጣት አለብን፣ ያው እዛው ባክሱ ላይ ባለው ኢንስትራክሽን መሰረት። ከዛ ትንሽ ዳመጥ እናደርገውና ያዘጋጀነውን የስፒናችና የቺዞቹን ቅልቅል ላዩ ላይ አድርገን እንደዚህ እንጠቀልለውና ያው ሲናመን ሮል ምናምን ስንሰራ እንደምናረገው ማለት ነው። ከዛ በምንፈልጋቸው ሳይዝ ቆራርጠን ሳህን ላይ ወረቀታችንን አድርገን ኦቨን ውስጥ መክተት ነው። ኦቨናችንን ፕሪሂት ማድረግ መርሳት የለብንም፣ ያልተናገርኩት ነገር። ከዛ ያው ለ15 ደቂቃ አብስለን ይህንንም እንጨርሳለን። ያው አንዳንዴ እንደዚህ አርገን መብላት እንችላለን ለማለት ያክል ነው እንጂ ብዙ ጊዜ ሾርባ በዳቦ ነው የተለመደው። ዳቦ ቶስት አድርገን እንደዛም በጣም ነው የሚጣፍጠው። ግን ለልጆቻችን አትክልት እንዲበሉልን ምናምን ስንፈልግ ደግሞ ይሄን አጋጣሚ ለመጠቀም እኔ እንደዚህ አንዳንዴ ያደርጋለሁ። ከዛ ከፍ ከፍ ያሉ ስለሚሆኑ በእጃችን ወይም በመንካት ካልፈለጋችሁም በእጃችሁ በከተፍንበት ነገሩ በቅድም አያችሁት በዛ እንዲጠፍጠፍ ነገር አድርገን በቃ ኦቨን ውስጥ እንወረውርና አለቀ ማለት ነው። እንግዲህ ከዛ ላዩ ላይ ደግሞ እንቁላልና ወተት አርጋችሁ ማድረግ ትችላላችሁ። እኔ ግን ለዛሬው የሳወር ክሪም የተጠቀምኩት፣ ወይም ደግሞ ፕሌን ዮገርት ካላችሁ ማድረግ ይቻላል። ጀስት ከለር እንዲሰጠው ያክል ነው እንጂ ሌላ ምንም ትርጉም የለውም። ላዩ ላይ የምንጨምረው ነገር ደስ የሚል የሆነ ቀላ ያለ ከለር እንዲሰጠን ነው የምጨምረው። አሁን ሾርባችን ስለቀዘቀዘልን በብሌንደር በደንብ ፈጨዋለሁ። እናንተ ከፈለጋችሁ በጁሰሩም መፍጨት ትችላላችሁ። ግን ከመጀመሪያ ከፍ ባለ ድስት እንዲ ካዘጋጃችሁትና ብሌንደሩ ካላችሁ ይቀላል። እዛው ድስት ላይ ሌላ ጁሰር ውስጥ ገልብጠን እንደገና ወደ ድስት ወይ ወደ ሳህን ከማገለባበጥ ማለት ነው። እንደዛ አድርገን እንመገባለን። እንደወደዳችሁት በጣም ተስፋ አረጋለሁ።
እንዴት ነው እናንተ ቅዝቃዜ አካባቢ ያላችሁ ልጆች ይህን ቪዲዮ የምትመለከቱ ቅዝቃዜውን እንዴት ነው የምትወጡት የሚለውን ብታካፍሉኝ ደስ ይለኛል። ያው እንግዲህ እዚህ ጋር ሁላችንም ስንመጣ አንዳችን ለአንዳችን ሼር ለመደራረግ ኤክስፒሪየንስ ለመለዋወጥ ስለሆነ ደስ ይላል። እንደዛ አሁን እንደዚህ በስሎልን በጣም ከለሩ ራሱ ያምራል አይደል? እኔ ገና ሳወጣው ከለሩን በጣም ነበር የወደድኩት። ይጣፍጣልም። ያው እንግዲህ ክሬም ቺዝ ምናምን ትንሽ አንሄልዚ ነው እንዴት ብሎ የሚል ሰው ካለ ያን አለማድረግም ይቻላል። በትንሽዬ ቺዝ ብቻ አርጋችሁ መጨመርና ማድረግ ይቻላል። ግን አንዳንዴ ደግሞ ማጭበርበርም አይከፋም አይደል? ዴይ ቱ ዴይ የምንበላው ነገር ስላልሆነ እና ኢንጆይ አድርጉ። ስለተከታተላችሁኝ በጣም በጣም አመሰግናለሁ። ሞክራችሁ ደግሞ ብትነግሩኝ በጣም ደስ ይለኛል። መጨረሻ ላይ ደግሞ እንደዚህ ትንሽ ፍሬሽ የሆነ ፐርስሊ ጨምርበታለሁ። ሎሚ ማድረግ እንችላለን። ቴንኪዩ። ከወደዳችሁት ላይክ ሼር ማድረግ አትርሱ። እንዲሁም አዲስ ከሆናችሁ ሰብስክራይብ እንድታደርጉ ጋብዛችኋለሁ። በሌላ ቪዲዮ እስከምንገናኝ ያላችሁበት ሰላም ጤና ፍቅር ይብዛላችሁ። ባይ